ሰላም ሰላም ጤና ይስጥልን የተወደዳችሁ የአርት ኤንደልዝ ሚዲያ ቤተሰቦች እንደምናላችሁ ይህ ጥበብና ጤና ነው ሙልቀን ተሾመ ታምር ልጅ የዛሬውን የጥበብ ጥንቅር ይዤላችሁ መጥቻለሁ ከባለፈው ሳምንት የቀጠለ የገጽ ላይ ወሲቦች ክፍል-2 ይዤላችሁ መጥቻለሁ ለጥበብና ጤና አዲስ ይሆናችሁ አድማጭ ተመልካቾች ሰብስክራይብ ብታደርጉ አዳዲስ የጥበብና የጤና መረጃ ይደርሳችኋል ማለት ነው ቤተሰብ ይሆናችሁ አድማጭ ተመልካች ላይክ ሼር ኤንድ ኮሜንት ብታደርጉ ደስታችን ወደር ይለው አሁን ወደ ዝግጅት ይገባለሁ እለተ እሁድ ከምሽቱ 12 ሰዓት ከ35 ደቂቃ የኩሽናውን በር የውስጥ መቀርቀሪያ ከፍቼው በፍጥነት ወጣሁ። ጥቂት ሜትሮችን ራቅ የሚለውን አቋራጭ ወለል ይዝላይ ያህል ተራምጄ ከቤቴ በር ደረስኩ። ለደንቡ ያህል ኳ ኳ አድርጌው ገባሁ። ቤቴ ትልቁ ሶፋ ላይ ጋደም ብላ መጽሐፍ ታነባለች። የመጽሐፉን ርዕስ ሳየው የኒዮ ማካቬሌ ልዑሉ የሚለውን የፍልስፍና ሥራ ነው። ተነጋግረንበታል። ቢታንያ ሆዴ መጣመር ይሉሻል ይሄ ነው ራሴን ነገርኩት። ከከፈተችው ሬዲዮ የሻለቃ መንግሥቱ ኃይለ ማርያም ንግግር ተሰማኝ። ገና ጥቂት ቃላታቸውን ስሰማ ምን እያወሩ እንደሆነ ወዲያውኑ ገመትኩ። ኢሃፓ ባንክሮች ጠብቀው የነበረው የብሔራዊ ዲሞክራሲ አብዮት ፕሮግራም ደስ አላለኝም። ሰይጣን ለብልሃቱ መጽሐፍ ቅዱስን ይጠቅሳል ይላሉ። ሰውየውን በዚህ ሰዓት ምርጫ ያልነበሩ የልጅነት ዘመኔ ውፈኝነት ውል ብሎ መጣብኝ። ምን አይነት መጥፎ ወፍ ነው በዚህ ፍቅር ሰርግና ምላሽ ምሽቴን ሰውዬ ያመጣብኝ። ቢታንያ ቀናብ ላይ ታኝ ድንግጣ ተነሳች። አይኖቿ አይኔ ላይ እንደወስ ፈንጥር የሚወረወር መስለው አተኮረችብኝ። አንተ ማነ? እውነት ዛሬ ለፍቅሬ ጨዋታ የቀጠርኩ ፍቅረኛ የሰመረነ ወይስ ሌላ እያለች እንደሆነ አይኖቿ ላይ ስገምት እንግዳ ስሜት እንደፈጠርኩባት አልተጠራጠርኩም። ሄጄ ግጥምጥም አልኩባት። ነገር ግን ያቀፍኳት እኔ ብቻ ነበርኩ። ምንም አይነት አጸፋ ሳትመልስልኝ ሴኮንዶች አለፉ። ሲጨንቀኝ እጆቿን ይዤ ፊቷን አየሁት። በጸጥታ ተውጣ በመገረም ትመለከተኛለች። ቤት የኔ ፍቅር ምንድን ነው እሱ? ችግር አለ እንዴ? ሕፃን ልጅ በማባበል አይነት ከንፈሮቿን ለላ አድርጌ የሳምኩ ጠየቋት። ምን አባ የአረብ ልዑል መስለ መጥተ የምታስደነግጠኝ? በስስትና በፍቅር ከስልቱ የወጣ ለስላሳ ድምፅ ከጆሮ የደረሰ ልውጡ ጣልኩ ብሻ አይደል። ቤቴ እንዳቀፍኳት ሶፋው ላይ ወደቅንበት። የምን መለዋወጥ አመጣ? እንደገና ተወለድኩ ብትል አይልቀልም? እኔ መላት ኩረት ፍቅር ላይ ነው። ቢታንያ በበኩሏ በእኔ ምቾት መጠበቅ ላይ አተኮረች። እሷም እንደኔ በሁሉም ነገሯ ስርስርት ብላይ ነው የጠበቀች። እምቢ ያልኳት ራት ልታመጣ ወደ ዋናው ቤት ሄደች። ከእጆች ወጥታ ስትሄድ ከጀርባ አየኋት። እንደ ታሸ ወርቅ ታንጸባርቃለች። የለበሰችውን የእረፍት ልብስ አይቼው አላውቅም። ብርቱካናማ ሆኖ በጣም ስስ ነው። በጣም ስስ የላይ ሸሚዝና ጉልበቷ ላይ ሲደርስ የሚቆረው ቁምጣ መሳይ ነገር ነው። ውድ መሆኑን ጥራቱ ይናገራል። የጡት ማስያዣዋና የውስጥ ሱሪዋ ህልም መስለው ይታዩኛል። ቤቲ የሚጎልሽ አንድ ነገር የለም? ምራቄን ዋጥኩ። ከነጠላ ጫሟ ጀርባ አሞጥሙጦ የወጡት ተረከዞቿ ትኩስ የበኩላሊት መስለው ታዩኝ። እንዝሬ ግንፍል ብሎ እንደ ቋያ ነደደ። ብቻ አሁኑ እንደ ሙዝላጣ አድርግህ ዋጣት ዋጣ አድርጋት የሚል ግፊት መጣብኝ። ለጥቂት ደቂቃዎች መታገስ መበለጥ መስሎ ተሰማኝ። ከበሩ ስደርስ ቆም ብላ ወደ እኔ ዞረች። አይኖቼን ሳልነቅላቸው እጅ ከፈንጅ ስትይዘኝ የአፍረት ፈገግታ ላሳያት ሞከርኩ።
ሰሙዬ ድርሰቱንስ አንድም ምክንያት አላውቅልምሽ አዝገይ ተጠብቀኝ ፈገግታ በፈገግታ ሆና የቀኝ እጇን ሊባጣት ወደኔ አቅጣጫ ቀስራ በማስጠንቀቃይነት ወዘወዘችው። ቤትዬ ቃልሽ ፈጽማል የፈገግታ ጸፋ እየመለስኩላት ባለፈው ምሽት ጨዋታችን በስሜት ተውጣይ ነገርች ነገራል ይሁን ነገር ብላኝ ወይም ጠይቃኝ ቃልሽ ክብራል ወይም ቃልሽ ፈጽማል ስላት ነፍሷ አይታው የማታውቅ ካታ ታገኛለች። ይሄን ስላለች ግን እንደጅል በሽንገላ መደጋገም የለብኝ። ትክክለኛ ቦታ ላይ ስክት ማድረግ ተገቢ ነው። ይጠይም ፊቷ ገጽ ፍክት ሲል ታየኝ። መደሰቷ አስደሰተኝ። ወጥታ ሄዳ ከደቂቃ በኋላ ትልቅ በዳንቴል የተሸፈነ መሶብ ይዛ እየተንገዳገደች መጣች። ወጥ ብዬ ሂጄ ተቀበልኳት። ከፊት ለፊቴ ሳላስቀምጠው ክዳኑን አነሳችው። በሆነ ትልቅ ባለጸጋ ወይም ባለስልጣን ድግስ ላይ የተገኘው ያህል ተሰማኝ። ቤቲ ሁሉ ማአት ምንድነው? አይኖቼን በምግቡና በሷ መካከል ያፈራረኩ በመገረም ጠየቋት። ማሪ መሰለ ሽምብር አሳ ያዙ ግልግል የሚያክል አሳ ጥብስ ንጣቱ ቀጮ የሚፎካከረልበት ሽሮ ተጋቢ ነው የቀረ የጾም ምግብ አይነት አይታየኝ። የጤፍ እንጀራው ጥራት የመብላት ፍላጎትን ይጠራል። ማርክሲስት ሌኒስት ማሌ በመሆኔ ጊዜው ኩዳዴ ጾም እንደነበረ ረስቻለሁ። ከሁኔታዋ ስታዝብ ቢታንያም ቅልጥ ያለች ማርክሲስት ሌኒስት ወይም ማሌ እንደሆነች ተረድቻለሁ። በተሳሳምን ቁጥር ደረቷን አየዋለሁ። ትልቅ የወርቅ ሀብል በዋሊያ ቅርጽ ጌጥ አላት። ክታብ ግን አላሰረችም። መብላት ስትጀምርና ስትጨርስም አትጸልይም። እጇ ምግቡን አልነካም። ለሁለታችን ማጉራሹኝ በደንብ በላን። ስብሐት ለአብ ስብሐት ለአብ መጸለይ ግን አድሮ ትቻለሁ። ሞሰብ አነሳች። የፍቅር አምላክ በዚህ ሰዓትና ቦታ ካንተ ከሰመር ጋር ስላስቀመጠኝ አመሰግናለሁ ብል ቁራት እንዳይሰማ ሳቀችብኝ። ቤቲ ልቤን እያነበብሽ ነው እንዴት ተናገርሽ ወይስ ባጋጣሚ? ሁለታችንም እያሰምን እያለ የተናገረችው ነበር። አባባሌ ያሳስቀን እንጂ ከአንጀት የተናገርኩት ትክክለኛ ስሜት ነበር። ሶፋው ላይ ብዙ መቆየት አልፈለግን። ስጦታ አይን አበረከትኩላት። ብዙ ገንዘብ በማውጣት የተናደደች አምባሩን ግን ወደደች። ወዲያውኑ ግራጇ ላይ አድርገው ከንፈሬን ሳመች። ተቃቅፈን ወደ አልጋው በረር። ጫማዎቻችን አሽቀንጥረን ጣልናቸው። ስጋደምላት በጀርባዋ ሙሉ አካሏን ደረቴ ላይ አስተኛችው። እጄን ወደ ጡቶቹ አሰድ መጀመሪያ ድርሰቱን አለችኝ። ከሱሬ ጀርባ ኪሳው ጥቼ ሰጧት። በፍጥነት ገላልጣ ማንበብ ስትጀምር እኔም እሷን ተከትዬ አዲስ ነገር ማንበብ ያስኩ። የተገናኘንበትና ወደ ፍቅር የገባንበትን የስሜትና የድርጊት ሰንሰለት ባጭር ልብ ወለድ ነበር የጻፍኩት። አካሏንና መልኳን እንደ ፈቶ ልቅ ማድርጌ ስየዋለሁ። ቀጥዬ ደግሞ ባህሪዋንና አንደበቷን ወይዘሮ ማስተዋልንና ሚካኤልን ቃል በቃል ምስጥ እያለች ሄደች። በዚያች ቀን ነበር ቢታንያ ልቤ ውስጥ የገባች። የተሳብኩበት በውብ ሴትነቷ ስለሆነ ቀኗ ለእኔ የተለየ ትዝታ አላት። ከዚያ በኋላ ደግሞ በጣፋጭ አንደበቷና ብዙ ቦታ እንደ ልብ በማይገኘው ጥልቅ ግንዛቤዋ ወደድኳት። ውበትና እውቀት ሲዋሃዱ ስነ ውበት ወይም ኤስቴቲክስ የተሟላ ቅርጽ እንደሚይዝ የተረዳሁት በቢታንያ ነው። ይህ በተራው መግነጢሳዊ ስበት ፈጠረብኝ። መሳቤ ወደ ማተኮር አደገ።
ሂደቱን ጠብቆ ጣፋጭ ፍቅሩ አመጣ። ልቤ ምቷ ቀይራ ትኩረቷን ወደ መተሳሰብ ተለወጠ። ፍቅር ለዘላለም ትኖር። አንዳንዴም ወዲያው ደግሞ ፈገግ ቀጥላ ደግሞ ከት ብላ እየሳቀች ልቅ ማድርጋ ነበበችው። ወደ መጨረሻው ገጽ ስትሄድ እኔም ሸሚዟና ጡቷን ማሳጅዋን ፈትቼ አወለኩት። የበሰሉ የሾላ ፍሬዎች አይኖች ላይ ዱብ ዱብ አሉ። ቀስ እያልኩ ጉርዷን አወለኩት። ሙታንተዋን አላስነካኝ አለች። አንብባ እስከምትጨርስ መጠበቅ ነበረብኝ። በመሃሉ የድርጅቴ ኢሃፓ ሹልጥፍሮች በአይነ ህሊናይ ብቅ ብቅ አሉብኝ። የኢሃፓን ተልኮ ሁለቴ ሰርዥ አብሬያት እንደተኛው አውቃሉ። 24 ሰዓት ሙሉ የመመሳሰል ግዴታ ችላ ብያለሁ። ከዚህ ከፋው ግን የድርጅቱ ውድ ሰነዶች ያሉበትን ማዕከል ትቼ ውጭ ማደሬ ነው። ነገሩ ሊረባብሸኝ ከጃለኝ። ታግዬ ባለበት ሳስቆመው ልቤ ሌላ መልእክት አስተላለፈችልኝ። ሰመረ፣ አንተ የፍቅር ውር አይደለም ብለህ እንደምታምን አውቃለሁ። ወዳጅ ሆይ ሞኛቱ ፍቅር ወሲብ ምናምን ቀድሞ የተዘጋጀ ቀመር የለው። ይህ ምክንያትና የሎጂክ ጣጣም አያውቅ። ድንገት ብቅ ይላል፣ ሐሴት አዝንቦል መልሶ ይሰወራል። እንደገና ትናፍቋል። የኔ ተፈጥሮ ሕግ እንኳን ሳንት ይቅርና የፍቅር ማለክት እንኳ ሊለውጡት አልቻሉ። በል እንደነፈሱ ንፈስ፣ እንደ አገሩ ደንስ፣ እንደ ጅረቱ አቅጣጫ ፍሰስ። ጉያ ውስጥ ያለችውን ይችን የምድር ቆንጆ ፍቅር አቀዳጃት። የብሪታንያ ድምፅ ከጉዞ የመለሰኝ፣ ሰሙዬ እውነቱን ልንገር አይደል? ጉደኛ ኮን በቃ እንጀራ እኮ ይሄ ነው። ወረቀቱን አጥፍጥፍ አድርጋ ትራስኬ ላይ ያስቀመጠችውና ዞር ብላ አቀፈችኝ። በመደነፍስ አይነት እንቅስቃሴ ጥምጥም አልኩባት። ከንፈሮቻችን ሲገናኙ እንደ ቶኑ ምድጃ ግዬ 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 መንደር ጀመርኩ። የሚነዱ እሳት በቅጽበት ወደ ቋያነት ተለወጠ። ቤቴ ስላት ሰሙዬ እያለች አንሾካሾከችልኝ። ቀስ በቀስ ሁለታችንም ወደ ጥልቅ ሰመመን ሸርተት ሸርተት እያልን በቀስታ ገባ። እርቃን ገላዎቻችን አቻዎቻቸውን እየፈለጉ ተዋሃዱ። የፍቅር ጨዋታ አታሞውን ጎስሞ ጉግሱን አስጀመረው። ወደ ረጅም የጠፈር ጉዞ ይዞን ጥርጋል። ጨር ያለ ህዋ ጆሮ የሚጋረፍ ቀስቃሳና ረጋ ያለ ስሜት ነፋስ። ቀስ በቀስ ደግሞ በስም የማውቃቸው የምድሪቷ ድንቅ ፈላስፎች ብቅ ብቅ አሉ። ፊትና ኋላ ሆነው እግራቸውን እየጎተቱ ሲመጡ አየኋቸው። መጀመሪያ ያገኘሁት ፕሌቶን ነው። ፕሌቶም ሰመረ፣ በሴትና በወንድ መካከል ወሲብ የሌለበት የቅርብ ጓደኝነት ሊኖር ይችላል አልኩ። እናንተ ግን የኔ ጓደኝነት ፕሎቶኒክ ፍቅር አላችሁት። አሁን አንተን ሳይ የጻፍኩት ስህተት መሆኑን ተረድቻለሁ። ይህንን ቃሬን ለዓለም ንገርልኝ አለኝ። አርስቶትል ተከተል ሰመረ፣ ወንዶች የተፈጠሩት ለአደባባይ፣ ሴቶች ደግሞ ለአልጋ ነው ብዬ በመጽሐፌ ምን ነው ያን ያክል ዘለፍከኝ? ከዚህ በኋላ እስቲ ደግሞ አለ ብሎኝ ነጎድ። ቄሱ ፈላስፋ አውግስቲን ብቃል ሰመረ፣ እንደ ጨረስክ ፈልግሃለሁ። ከእግዚአብሔር ከተማ ወደ ኃጢአት ከተማ የምትወስድልኝ ደብዳቤ አለ ሲል መሳቅ ነበረብኝ። ስሜት አንቆኝ ስለያዘኝ አልቻልኩም እንጂ ከጀርባው የሚመጣው የጀመሩን ፈላስፋ ኢማኑኤል ካንት አጠገቤ ደረሰ። ድንግልነቱ እንደጠበቀ ስለ ሞተ ሳየው ስቅስቅ ብዬ ሳቁ። ሰመረ፣ የምሬን ልንገር አይደል? አሁን እያደረግከው ያለው ነገር ሳልሞክረው መምጣቴን በጣም ቆጭቶኛል።
እናም ጥሩ ነገር ያደረክ ነው ደግ ማደረካይ ጉዞ ማለቂያ ላይ ካርል ማርክስን አገኘሁት ሰመረ የተቃራኒዎች አንድነትና ትግል ህግ በተግባር ያሁን ያዛችሁት ይመስላል አለመሳሳቲን ለደርግና ለመኢሶ ነገርልኝ ብሎኝ አልፎኝ እብሳል ስለተከታተላችሁና መሰግናለን የገጽ ላይ ወሲብ ክፍል 2 በዚህ ተጠናቀቀ በሌላ ቪዲዮ የሚቀጥለውን ዝግጅት ይዘን ቀርባለን በሰላም ስላላችሁ ደስ ብሎናል መልካም ጊዜ ይሁንላችሁ